የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን መንግስት የወሰደውን የተናጠል የተኩስ አቁም ውሳኔ እንዲሁም የትግራይ ክልልን ወቅታዊ ሁኔታ በተመለከተ ተቀማጭነታቸውን አዲስ አበባ ላደረጉ አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥተዋል። መንግስት ከ8 ወራት በፊት ወደ ህግ ማስከበር ዘመቻ የገባባቸውን ዋና ዋና ምክንያቶች በገለጻቸው ያብራሩት አቶ ደመቀ የተካሄደው ህግ የማስከበር ዘመቻ በአጭር ጊዜ ውስጥ የተጠናቀቀና ግቡን የመታ እንደነበርም ገልጸዋል። Since the reform began 3 years ago, the austerity PLF group has been engaged in instigating violence in different parts of the country. በኢትዮጵያ ከ3 አመት በፊት ፖለቲካዊ ለውጥ መምጣቱን ተከትሎ ተሸናፊ ህወሓት በተለያዩ ያገርቱ አካባቢዎች አመጽና ግጭት መቀስቀስ ጀመረ። ቢሆንም ግን መንግስት ነገሮችን በሰላማዊ መንገድ ለመፍታት ተደጋጋሚ ሙከራዎችን አደረገ። በመጨረሻም ቡድኑ ከ20 አመታት በላይ በትግራይ በቆየ መከላከያ ሰራዊት ላይ ጥቃት በማድረስ ያገሪቱን ለዋላዊነትና የዜጎችን ደህንነት አደጋ ውስጥ ጣለ። ለዛ ነው መንግስት ወደ ህግ ማስከበር ዘመቻ የገባው። ዋና አላማውም በሀገር ለዋላዊነት ላይ የተቃጣን ጥቃት መመለስና ህግና ስርዓትን ማስከበር ነበር። ይህ አላማም በአጭር ጊዜ ውስጥ ተሳክቷል። And the sovereignty and territorial integrity of our country. That is why our government was left with no option but to undertake the law enforcement operation to reverse the dangerous threat posed by this group against the constitutional order and survival of our nation. Indeed, we were able to defeat the TPLF and meet our major objectives within a short period. ወቅቱ የመህር ዝግጅት የሚደረግበት በመሆኑ የትግራይ አርሶ አደሮች የግብርና ስራቸውን በነጻነት እንዲከውኑ ሲባል እንዲሁም የሰብአዊ ድጋፍ ከግጭት ነጻ በሆነ መንገድ በክልሉ እንዲደርስ ለማድረግ መንግስት የተናጠል የተኩስ አቁም ውሳኔ ማስተላለፉንም አቶ ደመቀ አብራርተዋል። ሽብርተኛው የህወሓት ጁንታ በትግራይ ክልል የሚገኙ መሰረተ ልማቶችን በማፈራረስ መንግስት ከፍተኛ ወጪ እንዲያወጣና ፈተና እንዲገጥመው አድርጓልም ብለዋል። We have been exerting every possible effort to rebuild በሽብር ቡድኑ የወደሙ የኤሌክትሪክ የመጠጥዋ የባንክ የቴሌኮምና የኢንተርኔት አገልግሎቶችን በመጠገን ወደ ስራ ለማስገባትና ክልሉን ወደ መደበኛ ኑሮ ለመመለስ የተቻለን ሁሉ ጥረት አድርገናል። አንዳንድ ተቋማትና አካላት እንደሚሉት መንግስት ለዚህኮች የማይጨነቅ አይደለም። ይሁን እንጂ ቡድኑ በመሰረተ ልማቶች ላይ መሰል ጥቃቶችን በተደጋጋሚ በመፈጸሙ አገልግሎቶችን ያለምንም ችግር ለማቅረብ ከባድ አድርጎታል። የትግራይ ክልልን መልሶ ለማቋቋምና ለመገንባት መንግስት ሰፊ ጥረት ሲያደርግ ቢቆይም በአንዳንድ አካላት ግን ረሃብን እንደ አንድ የጦርነት ስልት ተጠቅሟል የሚል መሰረተ ቢስ ክስ ሲቀርብበት እንደነበር ያብራሩት አቶ ደመቀ የተናጠል የተኩስ አቁም ውሳኔው በክልሉ ያለ ገደብ የሰብአዊ ድጋፍ እንዲደርስ ለማድረግ ለሚፈልጉ አካላት እድል የፈጠረ ነው ብለዋል። ሁሉም የፌደራልና የክልል የጸጥታና ሲቪል ተቋማት የተኩስ አቁም ውሳኔውን እንዲያከብሩና እንዲያስከብሩ ትዕዛዝ እንደተሰጣቸው ማስተዋውሰዋል። ቡድኑ ተንኮሳዎችን የሚቀጥልና የማያቆም ከሆነ ግን አሁንም መንግስት እንደማይታገስና ህግ የማስከበር ስራውን አጠናክሮ እንደሚቀጥልም ተናግረዋል። That we are indeed firmly resolved to continue ensuring accountability for human rights. አለፈው በመግለጫችን እንደተከስነው አሁንም በድጋሚ ላረጋግጥላችሁ የሚፈልገው ነገር በክልሉ የሚኖሩ የሰብአዊ መብት ጥሰቶችና መሰል ወንጀሎች እንደማንታገስ ነው። ይህንን የማንታገሰው በሶስት መንገዶች ነው። የመጀመሪያው በህግ ማስከበር ዘመቻው ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በማጣራት ነው። ሁለተኛው የኢትዮጵያ ሰብአዊ መብት ኮሚሽንና የተመድ ሰብአዊ መብቶች ኮሚሽን በጋራ የሚሰሩትን ስራ በመደገፍ ነው። ሶስተኛው በኢትዮጵያ መንግስት ጋባዥነት የአፍሪካ ኮሚሽን የጀመረውን የሰብአዊ መብት ምርመራ በመደገፍ ነው። The joint investigation between the Ethiopian Human Rights Commission and the Office of the UN High Commissioner for Human Rights to ensure the necessary accountability. Third, በክልሉ ያለውን ቀውስ ለመፍታት ከሚመለከታቸው አካላት ጋር ለመደራደር መንግስት ዝግጁ መሆኑንም አቶ ደመቀ ተናግረዋል። Following the organization of peaceful and successful national elections this month ኢትዮጵያ 6ኛውን ሀገር አቀፍ ጠቅላላ ምርጫ በስኬት ማጠናቀቋን ተከትሎ ጠንካራና አንድነቱ የተጠበቀ ዲሞክራሲያዊ ሀገር ለመገንባት መሰረቷን አስቀምጣለች። ከዚሁ ጋር በተያያዘ መንግስት በትግራይ ክልል ያለውን ቀውስ ለመፍታትና ዘላቂ ሰላም ለማስፈን ከህጋዊ የፖለቲካ ፓርቲዎች ፍቃደኛ ከሆኑ የህወሓት አባላትና የቢዝነስ ተቋማት የሲቪክ ማህበራት ከሀገር ሽማግሌዎችና ታዋቂ ግለሰቦች ጋር ምክክር ለማድረግ አቅዷል። ኦፖዚሽን ፓርቲስ to involve legal opposition parties rank and file members of the TPLF who show readiness to choose a peaceful path ዓለም አቀፉ ማህበረሰብ በትግራይ ክልል የሚደረገውን መልሶ ማቋቋም እንዲያግዝም አቶ ደመቀ ጥሪ አቅርበዋል።
Let me be frank with you. What we really need at the moment is your support. አሁን ጊዜው መተባበርን አንድነትን የሚጠይቅ በመሆኑ ከናንተ የምንፈልገው ከሰባዊ ድጋፍ ባሻገር ሁኔታዎችን ለማስተካከል የሚደረገውን በጎ እርምጃ መደገፍ እንደሚያስፈልግ እንድትረዱ ነው። Scaling up your humanitarian support to avert the potential risk of food insecurity in Tigray.